ያ በድጋሚ ተገናኝተናል። አሁን ደግሞ ያ ውጭ እንደዚህ ምሳ ከቻይና ኦሬዲ ወተናል እና ከዚህ አሁን እንደምናየው ከሩቅ የፓሪስ ሲጋ አለ፣ ስፔን አለ፣ ቀጥሎ ጀርመን አለ፣ ማሌዥያ፣ ሲንጋፖር አለ፣ ኢንዲያ ዛማዶ ላይ ይታያል። እንደምታዩት ማለት ነው ፓሪስ አለ፣ ጎኑ ጀርመን አለ እንደምታዩት፣ ከዛም ስፔን ነው። ይህንን ይመስላል ነው። ሁሉንም በተቻለ መጠን ለማሳየት ሞክራለሁ። ኳተር አለ፣ ባህሬንም አለ እና ይህንን ይመስላል። ያው ፓኪስታን ቅድም ከዛ አይተነዋል፣ መተናል፣ ኢንዶኔዥያንም አይተናል፣ ዩኤኢን አይተናል፣ ከዛም ቻይናን፣ አፍሪካን አይተን ኦልሬዲ ያው እንደዚህ እያመጣ ነው እና ይህንን ይመስላል ግሎባል ቪሌጅ። እንደምትወዱት ተስፋ አደርጋለሁ። በተቻለኝ መጠን የተወሰነውን ለማሳየት እሞክራለሁ። የተወሰነውን ሳይሆን በተቻለኝ መጠን ሁሉንም ለማሳየት እሞክራለሁ። እንደምትወዱት ተስፋ አደርጋለሁ እና አብራችሁኝ ቆዩ። ያው እንዳልኳችሁ አሁን መጣ ነው ደግሞ ማለት ነው ጣሊያን ነው። ይህን ሁሉ የምናየው በአንድ ቦታ ላይ ማለት ነው። በጣም ደስ ይላል። ዱባይ ውስጥ ነው የሚገኘው እና ሀይ እና ይህንን ይመስላል እና እስቲ እንግባ ደግሞ ኢጣሊያኑ ማለት ነው። እስቲ ውስጥ ምን እንዳላቸው ገብተን ኢጣሊያኖችን እናይ። ቲሸርት ላይ እየሳለ ነው እና ይህንን ይመስላል። ይህንን ይመስላል ማለት ነው። አሪፍ ነው እና ብዙ የተለያዩ አርቶች አሉ እዛ ቲሸርቶች ላይ ማሳል ይቻላል እና ጥሩ ነው። አሁን ያለነው ኦልሬዲ የጣሊያን ውስጥ ነው እና እዚህ ጋ የተለያዩ እዚህ ጋ ያው የጣሊያን ምግብ ያው ታውቃላችሁ ፓስታ ምናምን ያሉ በተለያየ እዚህ ጋር ትልልቅ ናቸው። ምን እንደሚያካክሉ ይታያቸዋል አሉ እና እነዚህ እንደ ፔስት ምናምን ናቸው እና ያ ይህንን ይመስላል የጣሊያን። አሁንም ያለ ነው እዛው ነን የጣሊያኖች ውስጥ ነን እና የተለያዩ ቦርሳዎች አሉ። የአልጋ ልብስ እና ቦርሳዎች አሉ። ህጻናት መሸጫ ነው። የህጻናት እቃዎች መሸጫ ነው። ይህንን ይመስላል። ይኸው ዱባይ ውስጥ ይህንን ሁሉ በአንድ ቦታ ላይ እናያለን ማለት ነው። ሚስተር ቢ ነው። እዚህ ጋ የተለያዩ አሉ። እንግዲህ ወታደር የጣልን ወታደር ነው እና ይህን ይመስላል እንደምታዩት የተለያዩ ነገሮች ነው ያሉ። ያ
አሁንም ያው እስካሁን ያለ ነው ጣሊያን ውስጥ ነው። ብዙም ረጅም አይደለም እንደምታስ ነው ማለት ነው። እስካሁን እኔ ካየኋቸው ውስጥ በጣም ያለኝ የፓኪስታን በጣም እና የራሳቸውን ባህላዊ የሆነ ነገር ነው ያየ ነው። እና ይህም ኦልሬዲ ይኸው አሁን ከጣሊያን እየወጣን ያለ ነው። ለፊት ፈረንስ ይታያቸዋል። ፈረንሳይ ፈረንሳይ ነው ኦልሬዲ። እና ከጎን ደግሞ ያለው እዛ ጋር ዩኬ ነው። አሁን ቀጥለን የምንገባው ደግሞ ጃፓን ነው። ከጣሊያን ቀጥሎ ያለው ጃፓን ነው ኦልሬዲ። ጃፓን እንግባና ደግሞ ሚስቲ እንደምትወዱት ያው ተስፋ አደርጋለሁ። እና ይህንን ይመስላል ጃፓን ውስጥ ነው ያለ ነው። እና እዚህ ጋር እንደምታዩ ቀርጻችሁ ሰዎች አሉ። ደስ ይላል። ሰላም ናት፣ እንዴት ነሽ? ይህ ምን ይመስላል? ጃፓን ውስጥ ነን ያለ ነው። ጥሩሽ ናቸው። እዚህ ጋ ምናልባት የራሳቸውን የሆነ በኋላ ላይ የሚያሳዩት የራሳቸው ሾ ሊኖር ይችላል። ያው እንዳየነው ሁሉም ውስጥ ስንገባ የራሳቸውን የሆነ ሾዎች ያሳያሉ። እና እንግዲህ ፀጉር ከፈለጋችሁ እስካሁን ያለን ጃፓንን ያለ ነው። እንደምትዝናኑ ተስፋ አደርጋለሁ። ጃፓን ምን ይመስላል? ኦልሬዲ እየጨረስን ያለ ነው። የጃፓንን ጨርሰን እየወጣን ያለ ነው። እንደምታዩት ነው። ጃፓን ውስጥ ደግሞ ያ ብዙም ጃፓን ውስጥም ካየን ሳልሶች ምናምን ነው የራሳቸው የሆነ ነገር ብዙም አላየውኝም። እና ኢቨን የራሳቸው የሆነን ትራዲሽናል ልብስ አላየውኝም። ይህንን ይመስላል። እና እየወጣን ነው። አሁንም ስንወጣ ፊት ለፊት የሚታየኝ ፈረንስ እና ዩኬ ነው እዛ ከጎኑ። እንግዲህ በዚህኛው ሳይድ ያለውን ከጨረስን በኋላ ሌላኛውን ደግሞ እናያለን። እና ኦልሬዲ ማዶ ላይ የሚታዩት ይህንን ይመስላል። ከዚህ ቀጥሎ ያለው ኦልሬዲ ይኸው የጃፓን ኦልሬዲ በጣም ይቅርታ፣ ጃፓን አይመስለኝም፣ ታይላንድ ነው። በጣም ይቅርታ፣ ታይላንድ ኦልሬዲ ጎን ስለነበር እንትን መስሎኝ ነው። ይሄኛው ታይላንድ ነው። ይህንን ይመስላል። እስቲ ታይላንድን ደግሞ ገብተን እንየው።